ኃላፊዎች የሚታወቁበት ተሰናባቹ ደግሞ የሚለይበት የመጨረሻዋ ደቂቃ ላይ ደርሰናል። የዛሬው ውድድር ፍጹም ውድድር ብቻ ነበር ብሎ ለመናገር የሚከብድ ፍጹም ስሜት ውስጥ የሚከት ዳኞችን አንዳንዴ አስተያየት ለመስጠት እንኳን ቃላት ያሳጠረ ተወዳዳሪዎች ተወዳዳሪ ብቻ የማይመስሉበት እለትን አሳልፈናል። ለዚህም ተወዳዳሪዎቻችንን በዚህ ደረጃ ስላስገረማችሁን ስላስደነቃችሁን ሙዚቃን ስላከበራችሁ የእውነት እኛም ከልብ እናከብራችኋለን። ዞሮ ዞሮ ውድድር ነው፣ ተሰናባቹ ይለያል። ግን አንድ ተወዳዳሪ በአንድ ሳምንት ውስጥ በዚህ ደረጃ ተዘጋጅቶ አጥንቶ ይህን የመሰለ ብቃት ጣራ አስነክቶ መምጣት የእውነት የሚያስገርም ነው። ዳኞችም ቀደም ሲል ሲያነሱት ስለነበረ ብሩክ የመጨረሻውን አስተያየት መስጠት እስኪያቅተው ድረስ አመሰግናለሁ ብቻ ብሎ እስከ መዝጋት የደረሰበት እለት ነው። ለኛም የእለት የተለየ ነበር ነው። በጣም የተለየ እለት ነው። ምናልባትም ተወዳዳሪዎች በዚህ በውድድሩ ሳምንታት ላይ በሚቆዩባቸው ጊዜያቶች ውስጥ እንወዳደርበታለን እንዘፍነዋለን ብለው ያላሰባቸው ስራዎች ሊሆኑ ይችላሉ ምርጫ ውስጥ የሚገቡት። ግን ሆኖም እንደ አንድ ፈተና ስለቀረበላቸው የተለያዩ ቴክኒኮችን ለማየት እንዲያመቻቸው ስለሆነ ዳኞች ምርጫ ውስጥ የሚያስገቧቸው ግዴታ ስለሆነ ባይሆንም አንዳንዴ ሳይት የምትውጠው ነገር አለ የመረረህም ቢሆን ልክ እንደዛ ለአንዳንዶች ደግሞ ልክ ለነሱ እንደተሰራ ስፍት ብሎ ከነሱ ጋር የሚሄድላቸው አይነት ሙዚቃም ይሆንላቸው ተወዳዳሪዎችም አሉ። ሆኖም ውጤቱን ወደ መግለጽ እንሄዳለን ሜድሮክ ኢንቨስትመንት ግሩፕ የዚህ ሰዓት የፋና ላምሮት ስፖንሰራችን ነው። ከልብ እናመሰግናለን። ተሰናባቹ የሚለይበት ሰዓት፣ ኃላፊዎቹ የሚታወቁበት ሰዓት ደን ተጀምሯል። እሺ ተጀምሯል። ሁሌም እንደምናደርገው በለት አቀራረብ የፋና ላምሮት ውጤት ያው የለት አቀራረብ እንደመሆኑ መጠን በለቱ ካስደመሙንና ካስደነቁን ከፍተኛ ውጤት ካመጡ ተወዳዳሪዎች ሁለቱን እንጠራለን። ከዛ ዳኔ ይቀጥላል። በእናንተ በተመልካቾች በ8222 በተሰጠው ውጤት 2676 በዳኞች በሁለቱም ዙር ስራው ማለት ነው 60000 አጠቃላይ ድምር ውጤት 62676 በማምጣት እሺ 62676 በማምጣት ዮናታን ዳመነ። እሺ በዳኞች በሁለተኛው ዙር ላይ የጌታቸው ካሳን ሀገሬናት እንኳን በተሰኘው ባቀረበው ስራ ላይ የመጀመሪያው ዙር በራሳቸው ምርጫ ያቀረቧቸው ስራዎች ውጤቱ ዛው ስለሚገለጽ የሁለተኛውን ዙር ዳኞች ስለሚያቆዩት እሱን እንነግራችኋለን። በሶስቱም ዳኞች የተሰጠው 10 10 10 ሺህ ነው። እሺ ዮናታን የሚቀጥለው ሳምንት እናገኛለን። መልካም ጊዜ። እሺ በለቱ ሌላ ከፍተኛ ውጤት በማምጣት ወደ ቀጣይ ሳምንት የተሸጋገረ አንድ ተወዳዳሪ ይጠራልኝ። በእናንተ በተመልካቾች 2541 በዳኞች በሁለቱም ዙር ስራው 59830 በዳኞችም በተመልካቾችም ድምር 62371 በማምጣት 62371 በማምጣት ከዚህ ጋር ከመታያቸው አምስት ተወዳዳሪዎች መካከል ዘላለም ሸቱ። እሺ ዘላለም ሸቱ ልክ እንደ ዮናታን የጌታቸው ካሳን ሀገሬናት እንኳን ስራ ነው በሁለተኛው ዙር ላይ ያቀረበው። ዳኞች በዚሁ ስራ ላይ ልክ እንደ ዮናታን ሶስቱም ዳኞች 10 10 10 ሺህ ሰጥተውታል። እናመሰግናለን። እንግዲህ አራቱ ቀርተዋል። ሶስተኛ ከፍተኛ ውጤት ያመጣው ነው በተከታይነት የምንጠራው። ከፍተኛ ውጤት ያመጣው በሶስተኛ ደረጃ የተመልካች ድምር ውጤት 1490 የዳኞች አጠቃላይ ውጤት 60000 ነው። የሚያስገርመው ደግሞ ድምሩን እናንሳውና 61490 በማምጣት በሁለቱም ስራዎች በመጀመሪያውም ስራ ሶስቱም ዳኞች 10000 ነው የሰጡት። በሁለተኛውም ስራ ሶስቱም ዳኞች 10000 ነው የሰጡት። በዚህ ሳምንት ከፍተኛ ውጤት በማምጣቱ በቀጣይ ሳምንት የምናገኘው ተመስገን በቀለ ነው።
ሁለተኛ ላይ ያው የተሾመ አሰግድን የኔ አካልን ነበር ያቀረበልን በዚህም ዳኞች 10-10-10 ሺ ነው የሰጡት። ሌላኛው ከፍተኛ ውጤት በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠውና የዛሬ 15 ቀን ፍጻሜውን የሚያገኘውን የምዕራፍ 6 ውድድርን እንግዲህ አንድ ሳምንት ያራዘመው የተመልካች ድምር ውጤት 1746 የዳኞች ድምር ውጤት 58600 አጠቃላይ ድምር ውጤት 60346 በማምጣት ያሁን ውጤት ተጠረ። የተመልካች አጠቃላይ ውጤት 1476 የዳኞች 59490 በአጠቃላይ 60967 በማምጣት ወደ ቀጣዩ ዙር ማለፉን ያረጋገጠው ሙሉጌታ ለማ ነው። ሙሉጌታ ለማ በሁለተኛው ዙር የሙልቀን መለሰን በርግጥ አገኘሽ ወይ የተሰኘውን ሙዚቃ ነበር ያቀረበልን በዳኞች ብሩክ 9900 ብሌን 9800 እንዲሁም አቤል 9930 ሰጥተውታል። የሚቀጥለው ሳምንት እንገናኛለን። ሰላም። እሺ፣ ሁለት ተወዳዳሪዎች ቀርተውናል። ሁሌም እንደምናደርገው ወደ መሐላቸው ጠጋንላለን መጥረሻ ላይ ያላቸውንም ስሜት ለመጋራት እንዲያመቸን ማለት ነው። እሺ፣ ቀጥታ ወደ ውጤቱ ይሄዳለሁኝ። በእናንተ በተመልካቾች በ8222 በተሰጠው ውጤት 2133 በዳኞች በሁለቱም ዙር በተሰጠው ውጤት 54900 በሁለቱም በተመልካችም በዳኛም ድምር ውጤት ደግሞ 57033 በማምጣት 57033 በማምጣት ፋና ላምሮት ከሚያደርጋቸው 9 ሳምንታት ጉዞ ውስጥ 7ቱን ሳምንታት አብሮን የተጓዘው ቀጣዩን ሳምንታት ደግሞ ከኛ ጋር አብሮን የማይሆነው ተወዳዳሪ በዛሬው ዕለት 57033 በማምጣት ከጌታቸው መስፍንና ከይትባረክ ጌታ ሰጠኝ። እሺ፣ ጌታቸው መስፍን። እሺ፣ እዚህ ተቆይልናል። ዳኞች በሁለተኛው ዙር ላይ ባቀረበው በተሾመ አሰግድ ስራው በዳኞች የተሰጠው በብሩክ 850 በብሌን 900 በአቤል 9700 እሺ፣ ከእንደገና ጠራዋለሁ። በስሜት ሄጃለሁ። እሺ፣ በብሩክ 8500 በብሌን 9000 በአቤል 9700 ተሰጥቶታል። የይትባረክን ውጤት ገለጽና ከጌታቸው ጋር ቆይታ እናደርጋለን። ተመልካች በእናንተ በ8222 ይትባረክ 1746 እንዲሁም ደግሞ ዳኞች 58600 መጨረሻ ላይ ሁለተኛ ላይ ባቀረበው ስራ ደግሞ ብሩክ 9600 ብሌን 9600 እንዲሁም አቤል 9850 ሰጥተውታል። አጠቃላይ ድምር ውጤቱ 60346 በማምጣት በቀጣይ ዙር ከኛ ጋር የሚገናኝ ይሆናል። መልካም ጊዜ ይሁንልን። እናመሰግናለን። ከጌታቸው ጋር የተወሰኑ ቆይታዎችን እናደርጋለን። ማይኩን ይዝላለሁ። የተሰማህን ስሜት መጀመሪያ ነገርንና ምናልባት ጥያቄ ካለኝ ብዙው ቀጥላለሁ። ውጤት ይለዋወጣል። ያው የፋና ላምሮት ውድድር የመድረኩ ላይ በለቱ ያለው ፐርፎርማንስ ነው ዳኝነት የሚያሰጠው። ይሄንንም በጌታቸው በትክክል ማየት እንችላለን። ምክንያቱም የዛሬ ሳምንት 8 ተወዳዳሪዎች ነበሩን። ከ8ቱ ተወዳዳሪዎች ውስጥ እጅግ በጣም አስደምሞን በዳኞች የቀረበለት ምርጫዎች ውስጥ የአበበ ተካን ነበርና የተጫወተው ልክ ላንተ የተሰፋልህ ይመስላል ተብሎ ነበርና በአንደኝነት ነበር ውጤቱን ያጠናቀቀው። ዛሬ ላይ መድረኩ ላይ ስትጫወት ስሜትህን እንዲወስደው ያደረገ ሌላ ነገር አለ? ምናልባት ማወቅ ያለብን
ራሴ ችግር ላይ ያው አንዳንድ የሚፈጠር ነገር ነው በቃ አየር ነው በቃ የራሴ አየር ነው ይዘው የራሴ የሚሄድበት መንገድ ነውና ያው እነን ወደደ እንደግረ መንገድ ነው ተቀበለ ይሄን መዳረሻ ላይ ነው ስለሆነ ሁላችሁም ደግሞ በጣም ማከብራችሁና አሪፍ ልጆች ናችሁ እና ደግሞ ሁላችሁም አመሰግናለሁ። ከዛ በመጨመር ደግሞ የሀገሬን ህዝብ በጣም ይቅርታ እፈልጋለሁ። ለእኔ ሲረፉ ለሚ ነበሩት ሁሉ በጣም ይቅርታ። ምናልባት በዚህ መድረክ አልነበረም ይቅርታ መጠየቅ ነበረ። ጥሩ መድረክ ነበረ ግን ጊዜ ሆኖ ግን ይህንን ጊዜ ግን በሌላ መንገድ ግን እንደማካክሰው እርግጠኛ ነኝ። የሚሄድበት መንገድ ስለሆነ ችግር የለውም። ለእኔ ስትረፉ የነበራችሁ በጣም ነው የማመሰግነው። ይቅርታ ሁላችሁ አመሰግናለሁ። እኛም እጅግ በጣም እናመሰግናለን። እናመሰግናለን። በሄድክበት ሁሉ ይቅና።